ውድ የሚዲያችን ተከታታዮች በሙሉ እንደምን ቆያችሁልን ይያልን እንደተለመደው የእናንተ ድምጽ ሆነው የኤኤኤች ሚዲያ መረጃ ሰዓታችን ላይ እንገኛለን። ከመረጃዎቻችን በፊት የእርሶ ሰብስክራይብ ለኛ አስፈላጊ ነውና ሰብስክራይብ የሚለውን ይጫኑ። በመቀጠል የደውል ምልክቱን በመንካት ትኩስና የዕለት መረጃዎችን እንደወረደ ያገኙ። ሐሳብ አስተያየቱን ኮሜንት በማድረግ ቤተሰባዊነቱን ይግለጹ። በአማራ ክልል ወገል ጤና በአምቡላንስ ላይ በተፈጸመ የድሮን ጥቃት የጤና ባለሙያን ጨምሮ ቢያንስ 5 ሰዎች መገደላቸውን የዓይን እማኞች ተናገሩ። በአማራ ክልል ደቡብ ወሎ ዞን ወገል ጤና ከተማ አምቡላንስ ላይ በተፈጸመ የሰው አልባ አውሮፕላን ጥቃት አሽከርካሪውና አንድ የሕክምና ባለሙያ ጨምሮ በአቅራቢያው የነበሩ ሰላማዊ ሰዎች መገደላቸውን ተገልጿል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ ነዋሪዎች ለቢቢሲ እንደተናገሩት አምቡላንሱ ከደሴ ከተማ መድኃኒት ጭኖ እየተመለሰ ሳለ ነበር ጥቃቱ የተፈጸመበት። በዚህ ጥቃት አሽከርካሪውና አንድ የመድኃኒት ባለሙያ ፋርማሲስት ሲገደሉ የሆስፒታሉ ስራ አስኪያጅ ላይ ጉዳት መድረሱን ነዋሪዎቹ ገልጸዋል። ባለፈው ዓመት ማብቂያ ላይ አንስቶ በአማራ ክልል በፋኖ ታጣቂዎችና በመንግስት ኃይሎች መካከል እየተካሄደ ባለው ግጭት ውስጥ በተለያዩ የክልሉ አካባቢዎች በተፈጸመው የድሮን ጥቃት በርካታ ሰዎች መገደላቸውን ተዘግቧል። ከጥቃቱ በህይወት የተረፉ የደላንታ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ዶክተር ጌታቸው እዚያ ሆስፒታል ውስጥ ህክምና እየተደረገላቸው እንደሆነ ባለቤታቸውም ወይዘሮ ጸገነት አዳሙ ለቢቢሲ ተናግረዋል። ግራ እጁ ላይም ጉዳት ደርሶበታል። በጭስ የመታፈን አደጋ እንዲሁም የማስታወስ ችግር ገጥሞታል። ነገር ግን ለክፉ የሚሰጥ አይደለም ሲሉ ባለቤታቸው ስለሚገኝበት ሁኔታ አስረድተዋል። ባለፈው ሳምንት አርብ ህዳር 20 2016 ዓ.ም ከሰዓት 11 ሰዓት ገደማ በተፈጸመው በዚህ ጥቃት በአቅራቢያው በግንባታ ስራ ላይ ተሰማርተው የነበሩ የቀን ሰራተኞችና የቤቱ ባለቤትም የጥቃቱ ሰለባ ሆነዋል ብሏል። የብሔር ብሔረሰቦችና ህዝቦችን ቀን በማስመልከት የባህል ኤግዚቢሽን ተከፈተ። በዓሉ ብዝሃነትና እኩልነትን ለሀገራዊ አንድነት በሚል መሪ ሀሳብ በጅጅጋ እየተከበረ ይገኛል። ዛሬውም ዕለትም በዓሉን አስመልክቶ ህዳር 26 የብዝሃነት ቀን በሚል የባህል ኤግዚቢሽን ተከፍቷል። በባህልና ኤግዚቢሽኑ የብሔር ብሔረሰቦች ህዝቦች የራሳቸውን ባህል፣ ማንነት፣ ወግና ትውፊት የሚያንጸባርቁ ባህላዊ ቁሳቁሶችን አቅርበዋል። የባህልና ኤግዚቢሽኑ ኢትዮጵያ የብዝሃነት ተምሳሌት መሆኗ ለሀገር ውስጥና ለውጭ ማህበረሰብ ለማሳየት ያለመ ነውም ተብሏል። የብሔር ብሔረሰቦችና ህዝቦችን ባህልን በማስተዋወቅ የባህል ልውውጥና የህዝቦች ትስስርን ማጉልበት እርስ በርስ እንዲተዋወቁ እድል እንደሚፈጥርም ተገልጿል። ከዚህ ባለፈም ያደገ ትውውቅን በማረጋገጥ መቻቻልን፣ መከባበርንና አብሮነትን ማረጋገጥ እንደሚያስችልም ተጠቁሟል። የሸዋል ኢድ በዓል በዓለም ቅርስነት ተመዘገበ። የሸዋል ኢድ በዓል አከባበር በተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ በማይዳሰስ ቅርስነት ተመዝግቧል። በዚህም የሸዋል ኢድ በዓል ሀገራችን የማይዳሰስ ቅርስነት በዩኔስኮ የተመዘገበ አምስተኛ ቅርስ ያደርገዋል። ኢትዮጵያ ካላት ደማቅ ማህበራዊ እሴቶች ውስጥ አንዱ የሸዋል ኢድ በዓል አከባበር የዓለም ቅርስ ሆኖ መመዝገቡ የቱሪስት ፍሰቱ እንዲጨምር ከማድረጉ ባለፈ የሀገር መልካም ገጽታ በመገንባት ረድፍ ፋይዳው የላቀ መሆኑን የሐረር ክልል ኮሚኒኬሽን መረጃ አመላክቷል። የሲንጋፖር ተማሪዎች በሂሳብ፣ በሳይንስ እና በንባብ ቀዳሚ ደረጃ መያዛቸውን ተመላከቱ። የሲንጋፖር ተማሪዎች በሂሳብ፣ በሳይንስ እና በንባብ ቀዳሚ ደረጃ መያዛቸውን 38 አባል ሀገራት ያሉት የኢኮኖሚ ትብብርና ልማት ድርጅት ኦርጋናይዜሽን ፎር ኢኮኖሚክ ኮርፖሬሽን ኤንድ ዴቨሎፕመንት ጥናት አስታውቋል። ተማሪዎች እውቀታቸውንና ክህሎታቸውን በተጨባጭ በዓለም ላይ ያሉ ችግሮችን ለመፍታት ምን ያህል እንደሚጠቀሙ ለመለካት ዓለም አቀፍ የመመዘኛ ጥናት ተካሂዷል። በዚህም እድሜያቸው 15 ዓመት የሆኑ ታዳጊዎች ከፍተኛ ውጤት ማስመዝገባቸውንም ተገልጿል። ዓለም አቀፍ ትምህርት ቤቶችን ጨምሮ ከ149 ሁለተኛ ደረጃ ትምህርት ቤቶችና ከ15 የግል ትምህርት ቤቶች የተውጣጡ 6606 ተማሪዎች ውስጥ
ሲንጋፖር በ2022 ዓለም አቀፍ የተማሪዎች ምዘና መርሃ ግብር የሂሳብና ሳይንስና ንባብ አንደኛ ደረጃን መያዟን ተመላክቷል። ሲንጋፖርን ተከትለው አየርላንድ፣ ጃፓንና ደቡብ ኮሪያ ከሁለተኛ እስከ አራተኛ ያለውን ደረጃ መያዛቸውንም ተጠቁሟል። ይህም በዓለም አቀፍ ደረጃ በንባብ ልምድ ላይ ያለውን ለውጥ የሚያንጸባርቅ ነው ሲሉ መግለጹን ዘ ስትሬትስ ታይም ዘግቧል። የዕለቱ ዜናዎች እነዚህን ይመስሉ ነበር። በሌላ ጥንቅር እስከምንገናኝ ድረስ ሚዲያችንን ሰብስክራይብ ማድረግ እንዳይረሱ። ይህ የኤኤኤች ሚዲያ ነው። ሰላም አይራቀን፣ ክፉ አያገኘን፣ ቸር ሰናይ ጊዜን ተመኘን።